ማስፈራራት ነው። ነገር ግን ኢሳቤ ማደግ ለሚፈልግ ሀገር ጎጂ ነው። በአለም ላይ የነበረው የውቀት ለመምድ ውቀት መደበቅ ሰው የሆነ ቀመር ሰራ መደበቅ የሆነ ጽሁፍ ጽፍ መደበቅ ነው የነበረው ባህሪ። ከቴክኖሎጂ በኋላ ያደገኛ ለመምድ እንደሆነ ታምኖበት በኦፕን ሶርስ ገና ፕሮግራም ተጽፎ ሳይልክ ፕሮግራም ኦፕን ሶርስ ላይ ከመጣል እኔ ጀምረዋለሁ አንድ ፈንክሽን ጽፋለሁ አንደኛው አንድ ፈንክሽን ጽፋል እንደዚህ ያለ ዕቀት ያድጋል በሌላ መንገድ ዕቀትን በመደመር ማላቅ ይቻላል ሚስጥር በመጠበቅ ብቻ በመደበቅ ብቻ ዕቀት ይገኛል የሚለው ሳቢ አደገኛል ማከራይ ኮሚቴው ገለጠ ታርጎ ያለውን ሁኔታ እንዲያይና እንዲመራ ሳያክ እንዲመራ ሳይሆን ተገንዝቦ አውቆ እንዲመራ ማድረግ ያስፈልጋል ከሚል ሳቢ ነው።